ጓደኞቼ ለፊታችን ቆዳ የሚሆን ትሪትመንት ይዤ መጥቻለሁ። ለፊታችን ቆዳ መንከባከቢያ የሚሆን ለተጎዳብን ፊታችን በአንዳንድ ምክንያት እንዲሁም ደግሞ እንዲሁ ፊታችን ውብና ለስላሳ እንዲሆን የሚያደርግ ትሪትመንት ነው። ሁሉም የቤት ነገር ነው፣ የሚጎዳ ነገር የለውም። በጣም አሪፍ ነው፣ ትወዱታላችሁ። ከምን ከምን እንደሰራሁት ላሳያችሁ። ወደ አሰራሩ ንድ ሌላ ሰብስክራይብ ያላደረጋችሁኝ እህት ወንድሞቼ ሰብስክራይብ አድርጉኝ። ያደረጋችሁኝ ደግሞ በጣም አመሰግናለሁኝ። እሺ ወደ አሰራሩ እንሂድ። ሰላም ሰላም ዩቲዩበር ጓደኞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ ለፊታችን የሚሆን ትሪትመንት ይዤ መጥቻለሁኝ። በተለይ ፊታችን እንደተጎዳም ሆነ ደህናም ለሆኑ ፊቶች እነዚህ ሁለት ነገሮች ብዙም ተፈጥሯዊ ነገሮች ስለሆኑና ለፊት ቆዳም በጣም የሚያሳምሩም ስለሆነ ይጠቅሙናል። ቀድመን መንከባከብ እንችላለን። ለተጎዱ ፊቶችም ለምሳሌ በአንዳንድ በስራ ጉዳይ ለተጎሳቆሉ ፊቶቻችንም ፊታችንን ያድስልናል እና ያሳምርልናል። የለሰለሰና ውብ የሆነ ፊት ይኖረናል ማለት ነው። የፊታችን ቆዳ ድንችም ብዙ ጥቅም አለው። ከማዲያት ማስለቀቅ ይዞ የጠቆረ የፊትን እንትን የማንጣት ኃይል አለው። ኩከምበር በውስጥ በጣም ብዙ ነገሮችን የያዘ ነው። ፖታሽም አለው፣ አይረን አለው፣ ካልሲየም አለው፣ ዚንክ አለው፣ ቫይታሚን ቢ፣ ቫይታሚን 5፣ ቪታሚን 6 በጣም ብዙ የሆኑ ነገሮችን ቪታሚን ሲ፣ እነዚህን ነገሮች የያዘ ስለሆነ ለቆዳችን በጣም ብዙ የሆነ ጥቅም ነው። ለቆዳችን ብቻ ሳይሆን ለሌላም በምግብ ራሱ ስንመገበው ሌላ ማር ነው። እነዚህ ማሮች በጣም አሪፍ ናቸው። ለፊት ቆዳ ቆንጆ ነው። እንደዚህ አግኝታችሁ ብትጠቀሙ ለፊታችሁ ብቻ ለምግብ ሳይሆን አስቀምጣችሁ ለፊታችሁ ለቆዳችሁ ብትጠቀሟቸው ትንሽ ናቸው እቃዋም እነሱ። ሌላ ካስተር ኦይል ነው የምጠቀም የምጨምርበት። ካስተር ኦይል በብግር ለተጎዳ ፊት በጣም አሪፍ ነው። ካስተሩ ራሱ ብቻውን እንኳን እነዚህ ተቀላቅለው። ስለዚህ እነዚህ አራት ነገሮችን በደንብ አድርገን አቀላቅለን ፊታችንን ቆዳችንን መንከባከብ እንችላለን። የተጎዳ ቆዳችንንም ደግሞ የበለጠ ያማረና የተስተካከለ እንዲሆን ይረዳናል ማለት ነው። በተፈጥሮም ደህና የሆነ የፊት ቆዳ ቀድመን ብንከባከብ ለማዲያትም ሆነ ለአንዳንድ ላለ እድሜ እርጅናም አንጋለጥም። እኛ ብዙ ጊዜ ኢትዮጵያውያን ስንባል ብዙም ውበታችን ላይ ፀጉራችን ላይ ምኑ ላይም ይሄ አይጠቅመንም ይሄ ይጎዳናል ነው የምንል እንጂ እርግጥ ሁሉን ተጠቀሙ የምንለውን ሁሉ ሳይሆን ግን የሚሆነውን ነገር ቤታችን እያዘጋጀን ራሳችን ማሳመርና ማስዋብ እንችላለን። ግድ የሚገዛ ነገር ብቻ አይደለም፣ ኬሚካል ያለበት ነገር ብቻ አይደለም መጠቀም ያለባችሁ። ያው ያበዛሁባችሁ አሰራሩ ቀላል ስለሆነ ወደፊት ያለው አሳጥሯለሁ ብዬ ነው ጓደኞቹ። እንደዚህ ከትፌዋለሁኝ። ድንቹን እስከ ልጣጩ ድረስ ነው የከተፍኩትኝ። አብሬ ነው የምፈጨው። አንድ ድንች ነው የተጠቀምሁኝ። እንደገና ደግሞ ኩከምበር ግማሹን ነው። እናንተ ፍሪጅ ካላችሁ ማቆየት ትችላላችሁ ፍሪጅ ውስጥ። ከፍሪጅ ውጭ ግን እንደዚህ አይነት ነገሮችን ወይም ከቀዝቃዛ ቦታ ላይ ካልሆነ በቀር ሙቀት ቦታ ላይ ለብዙ ቀን ማስቀመጥ ብዙም እንትን አይልም። ምክንያቱም ኬሚካል የሆነ ነገር ስለማንጠቀም ብዙ ቀን ባታቆዩ ውጭ ላይ ጥሩ ነው። ቢያንስ ለአንድ ሳምንት ሰርታችሁ መጠቀም ትችላላችሁ። ፍሪጅ ካለ ግን ለብዙ ቀን መጠቀም፣ ምክንያቱም ሁሌም ፍሬሽ ነው፣ ሁሌም አዲስ ነው። እንደገና ቀዝቃዛ ቦታ ላይ ከሆነ ለሁለት ሳምንት ምናምን በተጠቀሙት ምንም አይልም። ከዛ ውጭ ግን እንደዚህ የሚሰሩ ነገሮችን ውጭ ላይ አድርጋችሁ የፊታችሁን ቆዳ ባትጠቀሙ ጥሩ ነው። ቀዝቃዛ ቦታ ላይ ነው መጠቀም ያለባችሁ። ምክንያቱም ደግሞ ይሄም ቀላል ስለሆነ በሁለት ሳምንት አንዴ ብትሰሩት ብዙ የሚጎዳችሁ ነገር የለም። እሺ ጓደኞች፣ ይኸው ፈጭቸው እንደዚህ ሁኗል። መፍጨት ብቻ ሳይሆን በመፈቅፈቂያ መስራት ትችላላችሁ። እንደዚህ እንትኑ ከሌላችሁ ውሃ ትጨምሩበታላችሁ። በጣም ፊታችሁ ላይ ወፍራም ሆኖ እንዳይግጣችሁ ውሃ ጨምሩበት። ሁሉን ደግሞ ኦይል ከባድ ነው የሚሆነው፣ ምክንያቱም ብዛት ሊኖረው ስለሚችል የምትሰሩት ሙሉን ፊታችሁን ቅብት አድርጋችሁ በደንብ ነው መቀባት ያለባችሁ። እንደዛ ስለሆነ ሊያንሳችሁ ስለሚችል በዛ አድርጋችሁ ነው የምትሰሩት። ያኔ ደግሞ ያን ያህል እንትን የሚል ወይል ከባድ ነው ቅባቱ ሊጎዳም ስለሚችል ልክ እንደዚህ ትፈጩታላችሁ። እንደምታዩት በጣም የለሰለሰ እና ያማረ ነው። እዚህ ጋር ምንድን ነው የምታረጉ ማር በጣም አሪፍ ነው። ግዙና ተጠቀሙ። እንደዚህ ሁለት ማንኪያ ትጨምራላችሁ። ሌላ አልመንድ ኦይል ነው። አልመንድ ኦይል ለፊታችን በጣም በጣም አሪፍ ከሚባሉ ኦይሎች አንዱ ነው። ለፊት ብቻ ሳይሆን ለፀጉርም፣ በተለይ ለፀጉር ጥቁሩ
አልመንድ በጣም አሪፍ ነው። እሱን ብታገኙት ልክ እንደዚህ አድርጋችሁ አንድ ላይ ይሄን ከቀላቀላችሁ በኋላ የምታስቀምጡበት ነገር በጣም ጥሩ ቦታ መሆን አለበት። ብዙ ጊዜ ለፊታችን የምንጠቀማቸው ነገሮች ጥንቃቄ ያስፈልጋቸዋል። ሌላ እነዚህ እንደዚህ ከሰራችሁ በኋላ ፊታችሁ ማታ ማታ ላይ በደንብ ታጥባችሁ ለ25 ደቂቃ ፊታችሁ ላይ ግጥም አድርጋችሁ ተቀብታችሁ ከዛ በኋላ ከተቀባችሁ ከ25 ደቂቃ በኋላ በቀዝቃዛ ውሃ ሙሉ ጫርጋችሁ ታጥባችሁ መተኛት ነው። በሳሙና ትታጠቡት። ጧት ላይ ሲነጋ ፊታችሁን በሳሙናም ሆነ በሚመቻችሁ ነገር ትታጠባላችሁ። ማታ ግን ተቀብታችሁት በውሃ ብቻ እንጂ በሳሙና ሙሉ ጫርጋችሁ እንትናት ብሎት፣ ምክንያቱም ፊታችሁ ላይ ያለው ነገር ማደር አለበት ማለት ነው። እነዚህ አራት ነገሮችን አንድ ላይ አድርጋችሁ ፊታችሁን መንከባከብና ማሳመር ትችላላችሁ። በጣም አሪፍ ነው። ትወዱታላችሁ ብዬ አስባለሁኝ። በጣም ቆንጆ ነው። ይጠቅማችኋል። እሺ፣ ጨርሻለሁኝ። ሰላም ሁኑልኝ። አመሰግናለሁ ስለምትከታተሉኝ። ቻው ባይ። ጥያቄ መጠየቅ ትችላላችሁ። ቻው።